ወደ አሰብ የሚወስደው አውራ ጎዳና በቅርቡ ለትራፊክ ነጻ ይሆናል መንገዱ ተጠናቋል ሮይተርስ ማርስክ የባህር ማጓጓዣ ኩባንያ በቀይ ባህር ውስጥ ያሉ ሁሉም ኮንቴነሮች ለጊዜው ማገዱን አስታውቋል የጀርመኑ ኩባንያም ሃፓክ ሎይድም በቀይ ባህር ላይ የመርከብ ጭነትን ለጊዜው ለማቆም እያሰበ ነው ለአሜሪካ ግብር ከፋዮች ትልቅ ጥፋት የእስራኤል ኢኮኖሚ በአሜሪካ ላይ የተመሰረተ በመሆኑ አሜሪካውያን ይህንን እዳም ይከፍላሉ የየመን ሁቴዎች ከእስራኤል ጋር ግንኙነት አላቸው ያሏቸውን መርከቦች በቀይ ባህር ላይ እያጠቁ ይገኛሉ ከቀይ ባህር ዜናም ወደ ሌላኛው የኤርትራ ዜና እናልፋለን ኤርትራዊ አትሌት ሳምሶን አማረ በአድኖክ አቡዳቢ ማራቶን ድንቅ ብቃት አሳይቷል ኤርትራዊ አትሌት ሳምሶን አማረ ቅዳሜ ለት በተካሄደው የአቡዳቢ ማራቶን አንደኛ ሆኖ አጠናቋል እንኳን ደስ ሳምሶን ሳምሶን አማረ በአቡዳቢ ማራቶን አንደኛ በሆነው የማራቶን አሸናፊነት እንኳን ደስ አላችሁ በዚህ ማራቶን የመጀመሪያው ኤርትራዊ ነው አይደርን ከመዘጋት እንታደግም በትግራይ መቀለ ከተማ የሚገኘው አይደር ስፔሻላይዝድ ሆስፒታል ከውድቀትና ከመዘጋት ለማዳን ያለመ ጥሪ ቀረበ በእጅግ አሳሳቢ ሁኔታ የሚገኘው የአይደር ስፔሻላይዝድ ሆስፒታል በአጭር ጊዜ ለማዳን ካልተቻለ በወራት ውስጥ አገልግሎት መስጠት ሊያቆም ይችላል ስለሆነም ያለበት እጅግ አሳሳቢ ሁኔታ በጥልቀት በመረዳት እንዲድን ሁሉም ሊረባረብ ይገባል ሲል የመቀለ ዩኒቨርሲቲ አልሙናይ ጉዳዮች ጽህፈት ቤትና የቀድሞ ተመራቂዎች ማህበር ጥሪ አቅርበዋል ሆስፒታሉ ያለበት የባለሙያ የመሳሪያ የመድኃኒት እጥረት ለመቅረፍ ያለመ ወርክሾፕ ና የገቢ ማሰባሰቢያ ቴሌቶን በያዝነው የተሐሳሶር መጨረሻ ሳምንት ይካሄዳል ትግራይ መቀለ ማዕከሉ በማድረግ ለመላው ትግራይ የአፋርና የአማራ አዋሳኝ አካባቢዎች የተሟላ ህክምና አገልግሎት በመስጠት ላይ ነበረው የአይደር ስፔሻላይዝድ ሆስፒታል በጦርነቱ ምክንያት እጅጉ መጎዳቱና አገልግሎት ለመስጠት የሚያስቸግር ሁኔታ ላይ እንደሚገኝ ታሳስ 6 2016 በተዘጋጀው ጋዜጣዊ መግለጫም ተገልጿል ጋዜጣዊ መግለጫውን ያዘጋጁት የመቀሌ ዩኒቨርሲቲ አልሙና የጤና ኮሌጅ ሳይንስ የቀድሞ ምሩቃን ሐኪሞች እንዳሉት ሆስፒታሉ ጦርነቱን ተከትሎ በርካታ የህክምና ማሽኖች ተበላሽተውበታል ከፍተኛ የበጀት እጥረት አጋጥሞታል ሌሎችም ችግሮች ተደራርበው አገልግሎት እስከ ማቋረጥ የሚደርስ አደጋም ተደቅነውበታል ብለዋል ሆስፒታሉ አሁናዊ ሁኔታው ሲታይ እጅግ አስደንጋጭ ነው ያሉት የቀድሞ ምሩቃን በሆስፒታሉ ባለው ሁለንተና የጥረት ውድቀት በየቀኑ የሚያጋጥም መሆኑ እየታወቀ ሲሆን የሟችና ታካሚ ቁጥር በእጅጉ ጨምሯል ብለዋል የሲቲስካንና የኤምአርአይ አገልግሎት የሚሰጡ የህክምና መሳሪያዎች ከጥቅም ውጭ ሆነዋል የልብ ህክምና ማዕከል አገልግሎት መስጠት ካቆመ ወራት መቆጠራቸውን በጋዜጣዊ መግለጫው ተገልጿል ቀደም ሲል ከመላ ትግራይ አፋርና አማራ ክልሎች ለሚመጡ 10 ሚሊዮን በላይ ለሆኑ ታካሚዎች አገልግሎት መስጠት አቅም የነበረው አይደር ስፔሻላይዝድ ሆስፒታል ከመላ አገር አልፎ ከደቡብ ሱዳን ሶማሊያ ጎረቤት ሀገራት ለመጡ ተማሪዎችም የመማር ማስተማሪ አገልግሎት ይሰጥ እንደነበረ ገልጿል አሁን ሆስፒታሉ ከውድቀትና መዘጋት ለማዳን አይደር ሆስፒታልን ከውድቀት እንታደግ በሚል ታሳሳይ 1 2016 ዓ ም በሚካሄደው ወርክሾፕ ና የገቢ ማሰባሰቢያ ቶሎቶን ሆስፒታሉ ከውድቀትና ከመዘጋት የሚታደግ ውጤት ይጠበቃል ተብሏል መረጃውን የላከው ጋዜጣዊ መግለጫውን የተከታተለው የመቀለ ቲክቫ ኢትዮጵያ አባል ነው የጥቁር አንበሳ የአየር ትርዒት በምስል እንደሚከተለው ይመስላል 88 ስምንተኛው የኢትዮጵያ አየር ኃይል ምስረታ በዓል ተከብሯል የኢትዮጵያና የአረብ ኤሚሬት አየር ኃይሎች በጋራ ወታደራዊ የአየር ትርኢት አቅርበዋል 88 ኛው የኢትዮጵያ አየር ኃይል ምስረታ በዓል በተለያዩ ስነስርዓቶች እየተከበረ ሲሆን በዛሬ ሁለትም የጥቁር አንበሳ የአየር ትርዒት በዓሉ ደምቆ ውሏል የተለያዩ የጦር አውሮፕላኖች ጀቶች ሄሊኮፍተሮች የጥቁር አንበሳ የአየር ትርኢት የተለያዩ ወታደሮችና ትርኢቶችን አሳይተዋል የኢትዮጵያና የአረብ ኤሚሬትስ አየር ኃይሎች በጋራ ወታደራዊ አየር ላይ ትርኢት አቅርበዋል ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በተባበሩት አረብ ኤሚሬቶች አየር ኃይሎች በጋራ የቀረበው ወታደራዊ የአየር ኃይል ትርኢት በትብብር ከሰራን የምንደርስበትን ደረጃ እያሳየ ነው ብለዋል በሁሉም ዘርፍ ኢትዮጵያውያን ወደ ብልጽግና ማምራታችንን እንቀጥላለን ሲሉም አስታውቀዋል በአማራና ኦሮሚያ ክልሎች የሚስተዋሉ የጸጥታ ችግር ለስራው እንቅፋት እንደሆነበት የሀገራዊ ምክክር ኮሚሽን ለቲግቫ ኢትዮጵያ ገለጸ የኮሚሽኑ አጀንዳ ቀረጻ ከፍተኛ ባለሙያ አቶ ተመስገን አብዲ ለቲክፋ ኢትዮጵያ በሰጡት ቃል የጸጥታ ችግር በአንዳንድ ቦታዎች በተለይ በአማራ ክልል አሁን ደግሞ በኦሮሚያ ክልል ቀድሞና አሁንም አንዳንድ ቦታዎች መኖሩን እንደ እንቅፋት የሚታይ ነው ብለዋል ከቦታ ቦታ ተዘዋውሮ ተሳታፊዎችን ከቦታ ቦታ ማምጣት በጣም አዳጋሽ ነው የሚሆነው የጸጥታ ችግር ባለበት የጸጥታ ችግር ባለበት አገራዊ ብክክር እንቅፋት ያጋጥመዋል ስለዚህ ቅድሚያ እንግዲህ እነዚህ የጸጥታ ችግሮችን እንዴት እንፈታለን እንዴት መፈታት አለባቸው የሚሉትን ጭምር ቁጭ ብለን እንደተወያየን ኮሚሽኑ የመፍትሄ አቅጣጫዎችን እያስቀመጠ በዚያ ልክ ልንሄድ ነው የምንፈልገው ብለዋል ቲክቫ ኢትዮጵያ ኮሚሽኑ ላይ የሚስተዋለው በተለይም የገለልተኝነት ጥያቄ ሌሎች ቅሬታዎችን ለኮሚሽን የቅሬታ አያያዝ አስተባርባሪ የኦሮሚያ ክልል ተሳታፊ ልየታ ቡድን መሪ አቶ ብዙን ሐሰፋ ጥያቄ አቅርቦ ነበረ ኮሚሽኑ ነፃ አካል አይደለም የመንግስት ጥገና ነው የሚል አስተሳሰብ በተወሰኑ አካላት ዘንድ እንዳለ እንገነዘባለን ያንን የሚያራምዱ በብዛት የተወሰኑ የፖለቲካ ፓርቲ መሪዎች ናቸው ለዚህ ሐሳብ መነሻ የሆናቸው ነገር ግን ኮሚሽኑ ሲመሰረት በቂ አልተሳተፍንም በበቂ ሁኔታ አልተካተትንም ከሚል የሚመነጭ ይመስለኛል ይሄ ቅሬታ የተወሰኑ ነታዎች ሊኖሩት ይችላሉ አብዛኛው ግን በጥላቻና ጥርጣሬ ላይ የተመሰረተ ነው እውነት ነው ኮሚሽኑ ሲቋቋም ሰፊ ሚና የተጫወተው መንግስት ነው ግን የኮሚሽን መሪዎች የተመረጡበት ሂደት ደግሞ ከሞላ ጎደል ህዝባዊና ገለልተኛ ነው የነበረው ብለዋል የአገራዊ ምክክር ኮሚሽን ሲቋቋም በኢትዮጵያ ተጨባጭ ሁኔታ የፖለቲካ ፓርቲዎች የሐሳብ ልዩነት ማደራደር የተቋቋመ ተቋም አይደለም በኢትዮጵያ ውስጥ በህዝብና በህዝብ በህዝብና በመንግስት በፖለቲካ ፓርቲዎች መካከል የሀገርን ደህንነት ስጋት ላይ ሊጥሉ የሚችሉ መሰረታዊ ልዩነቶች መንሰኤም መለየትና ልዩነቶችን ለመፍታት ሀገራዊ ምክክር እንዲደረግበት ሁኔታዎችን ለማመቻችት የተቋቋመ ኮሚሽን ነው ብለዋል እስራኤል በጋዛ ባደረሰችው ጥቃት የተገደሉ ፍልስጤማውያን 19 ደርሷል እስራኤልን ኮንነው አስተያየት በመስጠት ላይ የነበሩት የቱርክ ፓርላማ አባል በልብመም ሕይወታቸው አለፈ ለፍልስጤም ነፃነት እንደሚዋጋ የሚገልጸው ሐማስ ከሰባ ቀናት በፊት በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ በአካባቢው ጦርነት ተቀስቅሷል ይህን ተከትሎም እስራኤል የአጸፋ እርምጃ የጀመረችው ዘመቻ አሁንም የቀጠለ ሲሆን እስካሁን 190 ገደማ ፍልስጤማውያን ተገድሏል የእስራኤል ጥቃት ራስን ከመከላከልም በላይ ነው በሚል ከበርካታ ሀገራትና ተቋማት ተቃውሞ የገጠማት ሲሆን ከነዚህ መካከልም ቱርክ አንዷ ሀገር ናት ቱርክ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ንጹሐንን ኢላማ ያደረገ ጥቃት እንዲከፈት አድርገዋል በሚል በጦር ወንጀል እንዲ ጠየቁ በሞት ላይ ትገኛለች ከሰሞኑን የአገሪቱ ምክር ቤት አባል የሆኑት ሐሰን ቢስሜት የተባሉ ግለሰብ በምክር ቤቱ ንግግር ማድረጊያ መድረክ ላይ ሆነው እስራኤልን እያወገዙ እያለ ተዝለፍልፈው መውደቃቸውን በቀጥታ ስርጭት ላይ ተላልፏል እኚህ የምክር ቤቱ አባል እስራኤል በጋዛ ህጻናት ላይ እያደረሰች ባለው ጥቃት ከአላህ ዋጋህን ታገኛለህ እያሉ በኃይል ቃል ሲናገሩ ነበረም በንግግራቸው መሃል ግን ተዝለፍለፈ የወደቁት እኚህ ምክር ቤት አባል ወደ ሆስፒታል ለህክምና ቢወሰዱም ሕይወታቸው እንዳለፈ የአገሪቱ መገናኛ ብዙሃን ዘግበዋል ለእስራኤል የቀጥታ የጦር መሳሪያ ድጋፍ በማድረግ ላይ ያለችው አሜሪካ አሁን ላይ እስራኤል በጋዛ የተኩስ አቁም እንዲደረግ ጠይቃለች ፕሬዚዳንት ባይደን ከሰሞኑን ባደረጉት ንግግር እስራኤል ያላት ዓለም አቀፍ ድጋፍ እየቀነሰ ነው የተኩስ አቁም እንዲደረግ ለጠቅላይ ሚኒስትር ኔታንያሁ ነገር ዋለሁ ብለዋል እስራኤል በስህተት የራሷን ዜጎች መግደሏን ገለጸች የእስራኤል ጦር በሐማስ ታግተው በጋዛ የሚገኙ ዜጎች ላይ በከፈተው ጥቃት መሆኑ ተገልጿል እስራኤላውያኑ ድርጊቱን የተቃወሙ ሲሆን መንግስታቸው የታገቱ ዜጎችን በድርድር እንዲያስለቅቅ ጠይቀዋል እስራኤል በስህተት የራሷን ዜጎች መግደሏን ገልጻለች ለፍልስጤም ነፃነት እንደሚዋጋ የሚገልጸው ሐማስ ከሰባት ቀናት በፊት በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ በአካባቢው ጦርነት ተቀስቅሷል ይህን ተከትሎም እስራኤል የአጸፋ እርምጃ የጀመረችው ዘመቻ አሁንም እንደቀጠለ ሲሆን 19,000 ፍልስጤማውያን ተገለዋል በሐማስ የታገቱ እስራኤላውያንን ለማስለቀቅ በሚል እግረኛ ወታደሮቿን ወደ ጋዛ የላከችው እስራኤል በስህተት ሶስት ዜጎቿን እንደገደለች ቢቢሲ ዘግቧል የእስራኤል ጦር ሶስቱን እስራኤላውያንን የገደለው በስህተት ጠላት መስለውት እንደሆነ አስታውቋል በስህተት የተገደሉ የተባሉት ሶስቱ እስራኤላውያን የ28 26 እና የ22 ዓመት ወጣቶች ናቸው የተባለ ሲሆን ከሰባ ቀን በፊት በሐማስ ታግተው እንደተወሰዱ ተገልጿል ይህን ተከትሎ በርካታ ሀገራት እስራኤላውያን የሀገሪቱን ጦር ድርጊት የተቹ ሲሆን የታገቱ ዜጎች በድርድር እንዲለቀቁ ግፊት በማድረግ ላይ ናቸው የእስራኤል ጦር አስክሬን ሳይሆን ዜጎቻችንን ከነ ህይወታቸው ያምጣለን ሲሉ በርካታ ዜጎች በማህበራዊ ትስስር ገጾች ላይ በስፋት እየጻፉ ነው ብሏል ለእስራኤል የቀጥታ የጦር መሳሪያ ድጋፍ በማድረግ ላይ ያለችው አሜሪካ አሁን ላይ እስራኤልን በጋዜ የተኩስ አቁም እንድታደርግ ጠይቃለች ፕሬዚዳንት ባይደን ከሰሞኑ ባደረጉት ንግግር እስራኤል ያላት ዓለም አቀፍ ድጋፍ እየቀነሰ ነው የተኩስ አቁም እንዲደረግ ለጠቅላይ ሚኒስትር ኔታንያሁ ነግሩ ያለው ብለዋል የተባበሩት መንግስታት ድርጅትን ጨምሮ በርካታ የዓለማችን ሀገራት እስራኤል የተኩስ አቁም እንድታውጅ ግፊት በማድረግ ላይ ሲሆኑ ጠቅላይ ሚኒስተር ቤንያሚን ኔታናሆ የጦር ወንጀለኛ ሆኖ እንዲጠየቁ በሞት ወት ላይ ናቸው እስራኤል በበኩሏ ከሰባ ቀን በፊት በሐማስ ታገተው ከተወሰዱ ዜጎች ውስጥ ሰባ ዜጎች እስካሁን እንዳልተለቀቁ አስታውቃለች